እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሳችሁ አደረሰን። እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁንልን። ዛሬ የምንሰራው ደግሞ የዚህ ጋር አዘጋጅቻለሁኝ በ15 አይነት ቅመም የምጋግረውን የዳቦ አይነት ነው የምናየው፣ የድፎ ዳቦ አይነት። አሁን እዚህ ጋር ቅመሞቹን አስተዋውቃችኋለሁ ማለት ነው። ከዛ በፊት ግን ጄሪቲዩብን የምታበረታቱ በኮመንት በላይክ ሼር በማድረግ ሁሉ ነገር የምታበረታቱኝን ከልብ አመሰግናለሁ። እንዲሁም ደግሞ አዲስ የምትመጡ ደውሏን በመጫን የጄሪቲዩብ ቤተሰብ ሆናችሁ አዳዲስ ቪዲዮ በምለቅበት ሰዓት በቶሎ ወደ እናንተ ይደርሳል። በተረፈ አብራችሁን ስለምትቆዩ በጣም ከልብ አመሰግናለሁኝ። አሁን ላስተዋውቃችሁ ቅመማ ቅመሞቹን ከዚህ ጋር ልጀምርና በመጀመሪያ ደረጃ ድንብላልና ከሙን የተፈጨ ማለት ነው። እዚህ ጋር ደግሞ ኮረሪማ፣ ቀረፋ፣ አብሽ ኮረሪማ፣ ቀረፋ፣ አብሽና ጅንጅብል እንደገና ደግሞ ነጭ አዝሙድ ናቸው። እዚህ ጋር ደግሞ አዝሞሪኖ ማለት የጥብስ ቅጠልና ጥቁር አዝሙድ። እዚህ ጋር ደግሞ ኔስካፌና የባዝል ቅጠል። እዚህ ጋር ደግሞ ቺያ የሚባለው የፍሬ ናት። ትንሽ ፍሬ ናት። በጣም እንደ ተልባ ልስልስ ያለች ናት። ለጤና በጣም ጠቃሚ ነው እና ብዙ ጥቅሞች አላት። እሷን እና የኑግ የተፈጨውን አድርጊያለሁ። ይሄ ኑግ ነው። ቺያ ሲድ የምትባለዋ ናት። እዚህ ጋር ደግሞ ተልባ ነው። ተልባ ነው። እዚህ ጋር ደግሞ ሚክስ የሆነ የዱባ ፍሬ እንደገና ደግሞ የሱፍ ፍሬ የተለያዩ የጥራጥሬ ዝርያዎች ናቸው። እንደምታዩት ሚክስ ነው። አሁን በዚህ በ15ቱ አይነት የምንሰራውን የምንደፋውን ድፎ ዳቦ ነው የምናየው። እዚህ ጋር ዘይት አለኝ። እዚህ ጋር ጨው አለኝ። እዚህ ጋር ደግሞ ዱቄት ግማሽ ኪሎ ዱቄት ነው የምጠቀመው። ነጭ የዳቦ ዱቄት ነው የተጠቀምኩት። አሁን ወደ አሰራሩ እንሄዳለን ማለት ነው። እንከታተል። አሁን በመጀመሪያ እንግዲህ ሁሉንም ያሉኝን በሙሉ ጨምራለሁ ዱቄቱ ላይ እና ከዱቄቱ ጋር ደበላልቃለሁ ማለት ነው። በመጀመሪያ ተልባይን ጨምራለሁኝ። ተልባ በመቀጠል ይሄን ሚክስ የሆኑ ጥሬዎችን እጨምራለሁኝ። በመቀጠል ድንብላልና ኮምኮምና ድንብላሉን ጨምራለሁኝ። በመቀጠል ቀረፋ፣ ጅንጅብል፣ አብሽ እና ነጭ አዝሙድ እና ኮረሪማ እጨምራለሁኝ። በመቀጠል ደግሞ የጥብስ ቅጠልና ጥቁር አዝሙድን እጨምራለሁ። በመቀጠል ደግሞ ኔስካፌና የባዝል ቅጠሉን ጨምራለሁኝ። በመቀጠል ደግሞ ቺያ ሲዱና የኑግ የተፈጨ ኑግ እጨምራለሁኝ። አሁን ሁሉንም ጨመርኩ ማለት ነው 15ቱን። አሁን ጨው ጨምራለሁኝ እና አሁን ይህንን በደንብ በመጀመሪያ ድብልቅ ቃር እናደርገዋለን ከዱቄቱ ጋር ማለት ነው። ድረቁን እንዲዋሃድ ከዱቄቱ ጋር እናገናኘዋለን።
በደንብ እንደዚህ ካዋሃድነው በኋላ እዚህ ጋር ያነገርኳችሁ እርሾ የዳቦ እርሾ አለኝ yes እሱን እጨምራለሁ ማለት ነው። አሁን ይሄንን በደንብ ውሃ በደንብ አቦካዋለሁ ማለት ነው። አብረን እንከታተል። በውሃ ከማብኳቴ በፊት ዘይት 2 የሾርባ ማንኪያ የሚሆን ዘይት እጨምርበታለሁኝ። ከዛውን ይሄንን በደንብ አሽቼ አቦካዋለሁ ማለት ነው። እንከታተል። ይሄው እሽት ያረኩኝ በደንብ ቅመሙ እንዲደባለቅልኝ በደንብ ያሸው አቦካዋለሁ ማለት ነው። አሁን እንደዚህ እሽት አድርጌ አብኩቼ በዚህ መልኩ አድርግና ኩፍ እስከሚልልኝ እጠብቃለሁ ማለት ነው። ለአንድ ሰዓት ሊሆን ይችላል። ሞቅ ያለ ቦታ ላይ አስቀምጣዋለሁኝ። ከዛ ሸፍነዋለሁ እንደዚህ ፎጣ ሸፍነውና ጠብቀዋለሁኝ። እስከዛ በሰላም በኋላ እንገናኝ። ይሄው እንግዲህ ሊጣችን የዳቦ ሊጡ ይሄንን መስሏል፣ ኩፍ ብሎልኛል። አሁን ወደ መጋገሪያው ትሪ እገለብጠዋለሁ ማለት በዚህ ነው መጋገረው። ዛሬ አነስ ያለች ሊጥ ስለሆነች በዚህኛው ትሪ ነው መጋገረው። አሁን እዚህ ላይ ግልብጥ አደርገዋለሁ ማለት ነው። አሁን እዚህ መጋገሪያ ላይ አደርግና ትንሽ ብድግ እንዲልልኝ ደግሞ ጠብቀዋለሁ ማለት ነው። መልሰን እንገናኛለን። ይሄ አሁን እንደዚህ ሊጡ ኩፍ ብሎልኛል። አሁን 180 ዲግሪ ላይ ለ35 ደቂቃ ኦቨን ከተዋለው ማለት ነው። ተመልሰን እንገናኝ። ይሄው እንግዲህ ዳቦ ተጠናቆ ወጥቷል። እንደምታዩት የሚያምር ዳቦ ሆኗል። አሁን ውስጡን ደግሞ ቆርሰን እናየዋለን ማለት ነው። አሁን ዳቦአችንን ቆርሰን እናየዋለን ማለት ነው። ስማሙ ለፍስ ቅዱሳን አምላክ በጣም ሶፍት እና ቆንጆ ትኩስ ነው። በጣም ያምራል እንደምታዩት። ይሄው ዳቦ እንግዲህ በ15 አይነት ቅመም የተሰራው ዳቦ የቤቱ ሽታ እንዳይመስላችሁ። በስማም የቅመሙ ሽታ የዳቦ ሽታ ቤቱ ድብልቅልቅ ወጥቷል። ትንሽ ደስ እንደሚል በስማ በጣም የተለየ ዳቦ ነው። ሶፍት ልስልስ ሲያለ ቀምሼ ደግሞ ልንገራችሁ። ልዩ የሆነ ዳቦ ከለሩን ራሱ እንዴት እንዳሳመረው። ነጭ ዱቄት ነበረ። ይኸው ከለሩ ራሱ ጠቆር ብሏል። እንደምታዩት በጣም የሚያምር ዳቦ ሆኗል። እንደምትወዱት እርግጠኛ ነኝ። ይሄ እንግዲህ ከሻይ ጋር እንግዲህ እንደምታዩት ይሄ ዳቦ ከሻይ ጋር በስማ ምን ይልኝ ያለ ነው። አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ቪዲዮ በጣም ስለሚበዛ ነው እንጂ በጣም ሁሉን ነገር አሳያችሁ ነበረ። በጣም ለቪዲዮ ብዙ ነውና ይኸው በጣም የሚጥም ዳቦ ሆኗል። ጋግራችሁ ተጠቀሙ። በተረፈ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑ። ባይ